ጓዴ የትሪፖሊ ጠላቶቻችንን እንደዚህ ጠብቀን አናቀ አታካብድ ባክ ተመልከት እነዚህ አሽከሮች ጀማሪዎች እኮ ናቸው አዲስ ቅጥር ነው እንዴ ወንድሜ አዲስ ብንሆንም የወታደር አገልግሎት ምን እንደሆነ እናቃለን እጅን አሳይኝ እስቲ ለምን ዘርጋው ዘርጋው አልበላም አትፍራ አይ በዚህ እንኳን ሽጉጥ መያዝ የምትችል አይመስለኝም ጦርነትን በልብ እንጂ በእጅ አይደለም የምትዋጋው ይሄን ደሞ የትምህርት ቤት የሚያስተማሩ ባከ እንደማየው ከሆነ በጦር ግንባር ላይ ነገር ግን ምንም አልተማርክም ያ አላህ ምን ያደረክ ነው መብሉድ ችግር ታስነሳለህ ብዬ ነገር ያህል ነበር የጦር ግንባሩ ካሁን ኃይለኛ ሆኗል ጀምሩ ሰዓቱም አይተኛም ሰዓቱም አይቆምም አላማችን ባንዲራችንን ማውለብለብ ነው ማሸነፍ ተገቢያችን ነው ወይ ታሸንፋላችሁ አልያም ትሸነፋላችሁ ተሸናፊዎች ይወጣሉ ሰዓቱም አይቆምም ጠላትም አያንቀላፋም ጠላታችን ብዙ ጊዜያችን አጭር ነው በሉ እንግዲህ ጀግኖች በሉ እንግዲህ እናንተ አንበሶች
ቪክቶሪያ የኢስታንቡል መልአክ። ጭራቅ ከመሆኒ በፊት መልአክ ነበርኩኝ። አዲሱ ስራህን በሌላ ብረንስክና ከብሮ መቆየት አልቻልኩ። ውበትሽ አንጸባራቂ ነው። አድናቂዎችሽ እንዳልተከተሉሽ እንደማይሆን ተስፋ አለኝ። ራስህን አታድክም ኮክስ። እርግጠኛ ነኝ የኔ አድናቂዎች ከኋላ ያልተሳፈሩ። መልካም። አንተ ወደ ጋሪው በፍጥነት ሂድ። በፍጥነት አንተ ደግሞ ያልኩህ ቦታ ታገኛለህ። እሺ እሺ። እንዳትረሱ በትከሻችሁ የተሸከማችሁት ሀገራችሁን ነው። አንድ ጠብታ ፈሰሳችሁ ማለት አንድ ወንድማችሁ እንደቀበራችሁ ነው። ትንሽም ቢሆን ልታፈሱለት አይገባም። ጊዜው አጭር፣ ጠላቶቻችንም ብዙ ናቸው። 3 ደቂቃዎች ብቻ ቀርተዋል። አስቀምጡ። መሳሪያውን ያዙ። አሁን ይህን መምታት ካልቻል ምን ልናደርግ ነው? አታስብ፣ ዝም ብለህ ተኩስ። አንተ መምታት ካልቻል ግን ይመታልሃል። እንዴት አድርገህ? አትጨነቅ አልኩህ አይደል? ምን ልታደርግ? አትጨነቅ።
አርሜኒያን ጓደኞቻችን እንዴት ናቸው? ለነሱ የመሳሪያ አቅርቦትን ሳደረግሽ? ብዙ አርሜኒያንና ግሪኮች እንደምንፈልገው ከኛ ጋር ናቸው። መሳሪያዎችም ጉዞ ላይ ናቸው። ነገር ግን ተጨማሪ ይፈልጋሉ። ከዚያ ቢሮ የመጣ ዜና አለ? ወየራ ከመሄደ በፊት ሁሉንም ነገር ማወቅ አለብኝ። ሁሉም የጠየካቸው መረጃዎች እዚህ ላይ ይገኛሉ። ጥሩ አለቃ፣ አሁን እናስቆማቸው እንዴ? ምን እየጠበቅን ነው? እኛ ጉዳያችን ከንብ ቀፎ አይደለም። አሁን ካጠቃናቸው ወዴት እንደሚሄዱ አናውቅም። አሁን የት እንደሚሄዱ ብቻ እንወቅ። ማን እንደሚያግዛቸውም እንይ። ተጠንቀቅ! መብሉት ረመዳን፣ ኒያዚ ሳዲቅ፣ ከማል አህመድ፣ ዘኪ ያሲን፣ ተውፊቅ አብደላህ፣ ረሺድ ጀማል፣ ሐሰን ሙህሲን። አቁም ካፒቴን፣ አቁም! ተጠንቀቅ! እናንተ ሁለታችሁ ወደፊት አንድ እርምጃ ውጡ። ኮማንደር ማለት ሌሎች ሰዎች የማያዩትን ነገር የሚሰማና የሚያውቅ ነው። ጦርነት አስቂ ነገር እንደሆነ ነው እንዴ የምታስቡት? እንደዚያ ነው ነገሩ? ለምንድን ነው እንዲያረከው? ለወንድሜ ስል ነው ኮማንደር። ወደ ጦር ግንባር ለመሄድ ይህን ያህል ፈልግሃል? ለዚህ ጉዳይ ስል ማንኛውም ነገር መስዋዕት አደርጋለሁ። ለምን? ሸሂድ ለመሆን። ሸሂድነት ምንድን ነው? ከነቢያችን ጋር መገናኘት። በተጨማሪስ? ለሀገራችን መዳን። ሌላስ? ለእናት ሀገራችን ነፃ መውጣት። ስምህ ማን ነው ወታደር? መህመት ሁስሬፍ ኮማንደር። ያንተ ስም? የሁስሬፍ ልጅ ሳይድ ኮማንደር። ተመልከተኝ ልጄ። ወደ ጦር ግንባሩ ስትሄድ ከጠላት ጋር አይን ላይን ትገጥማለህ። ያኔ ከወንድምህ ጎን አትሆን። ኮማንደርህም አብሮ የለም። አባትህም እዚያ አይገኝም። ከማንም ሰው እርዳታን የማግኘት ተስፋ የለህም። በአላህ ይሁንብኝ፣ በዚች ሰዓት አንተና ጌታህ ብቻ ናችሁ። በአላህ ውሳኔ ወይ ትድናለህ ወይ ለጠላትህ ታዳኝ ትሆናለህ። ገብቶሃል? ገብቶኛል ኮማንደር። ግልጽ ሆኖልሃል? ግልጽ ነው ኮማንደር። አንተ ደግሞ የሁስሬፍ ልጅ መህመት፣ ለወንድም ብለህ ይህን እንዳደረግ ካውቃለሁ። ነገር ግን በዚህ ሥራ በጠቅላላ የጦር ክፍሉን ወደ አደጋ ቦታ ጥለሃል። ጠላት እንዲህ አይነት ደካማነትን ካየ አያልፍም። ግልጽ ነው? ግልጽ ነው ኮማንደር። ግልጽ ነው ወይ? ግልጽ ነው ኮማንደር። የሆነ ሆኖ ወደ ኺላፋው ጦር መግባት ይችላል። ጦርነታችሁ የተባረከ ይሁን። አመሰግናለሁ ኮማንደር። ሁላችሁም ከተለያዩ የሀገራችን ክፍል እዚህ የተገኛችሁት የኺላፋውን ክፍለ ጦር ለመቀላቀል ነው። የኛ ዋናው ዓላማችንም ለሀገራችን
መስዋዕትነትን ለመክፈል ብቻ ነው። ስራችን አስቸጋሪ፣ መንገዳችን ረጅም ነው፣ ጠላቶቻችን ብዙ፣ ጊዜያችንም አጭር ነው። ይሁን እንጂ ዛሬ እንዳየናችሁ ደፋር ከሆናችሁ፣ በአንድነት እስከቆማችሁ ድረስ የዓለም ህዝብ ጠላት ቢሆንብን ማንንም ሊያንበረክከን አይችልም። አላህ በሁላችንም ላይ ይደሰት። አንዳችሁ ለአንዳችሁም ረዳቱ ነው። ፋርቢ ባቡር ጣቢያውን ከለቀቅን ጀምሮ ጋሪው እየተከተለ ነው። እሱም የነሱ ሰው ነው። ሽጉጥም ታጥቋል። ወጥመድ አዘጋጅተውልናል። ቪክቶሪያ ተዘጋጅ። እየተከተልናቸው እንደሆነ ገብቷቸዋል። ሃ! የተረገሙ
سعيد سعيد قوي طبقني لقيني محمد ليلا بوتا يددلين اكبر سلامن دلني متاورو يتنادلكو اني لكفلات قروس اللي تمرتكو نو ويس انت سلال تمرت كل مكيونو بانت مكنيات نو يعني فلاغو يتبلاشو انت جغنا لمون بمطاره نو منالك انت ورني بوتا تتقوس بيحال نبر من يالك نو سعيد بتتوين يشال نبر بتتوين نورو لذي ستي واغان كفلبت نبر اهون كل انت ست واغان كفلو لانت تأبيت يعني للمسؤات الرأكو يبك أهل زمبل أنت من تقوط عن فلك على كام همت مش مورات الناس من مالت عندها لبنيا قالو يبك أهل يبك أهل سعيد وندم ما تشن دمبرن وق توين አባቴና ሰመነዚሁሉ ጣጣውስ ከተትከኝ አሁን ሄድና ጥሩን ዜና ለአባቴ ንገር ሸይጣን ግራ ያጋባህ ነው ሰይድ እዚህ አስተዋሻለን ወለዚህ አንይድ ያርቨንትና የሱ ሰዎች ይረዱናል ጥይት ነው ወለ ወሩጭ ኮክስ ኮክስ ናበዚህ በቃ
ቪክቶሪያ! ቀልልኝ! ቪክቶሪያ ቶለቢ ሩጪ! ቪክቶሪያ አንዳቹ ሲቆዩ እርዳታ ጥሩ። ምንም አትሆንም የናንበሳ፣ ምንም አትሆንም። አንተ ዚሁን እናንተ ሶስታቹ ከኔ ጋር ኑ። እንሂድ። ኮክስ ና በዚህ በኩል እዚህ ተደበቅ። በሩን ዝጉት። እዚህ ሰላም ትሆናል። እንካ ይህን ልበስ። እቃ ክፍል ነው እዚህ ክባ። አንተ ሂሳብ ቦታ ቁም። አንተ የዚያ ጀርባ ስስ። እናንተ ሁለታችሁ ውስጥ ፈልጉ። አንተ ከኔ ጋር ና። ውስጥ ፈትሹ። እንደ ትዕዛዝ ኮማንደር። እዚህ ማየት ይኖርብኛል። ግባ እባክህ። ችግር የለውም። በሁሉም በኩል ፈልጉ። ማንም የለም ኮማንደር። እንውጣ።
አለቄ አሁን መውጣት ይችላል። በዚህ በኩል ያስ ፍጠኑ ፍጠኑ ቶሎ ግቡ። አይዞን በሰይ ትንሽ ብቻ ታገስ በአላህ ፍቃድ ደና ትሆናል። ፍጠኑ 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 አሁን ሰላም ነው መሄድ እንችላለን። በልኮክስ እዚህ ውስጥ ተደብቅ። ምህመት ልጄ ምህመት ምህመት ልጄ አላቃ ባክህን ከኔ ጋርና ዶክተር እንዴት ነው? እግሩ ላይ ከባድ ጉዳት ደርሶበታል። ቀዶ ጥገና ማድረግ አለበት። በጣም የከፋ ነገር አለ። ጥያቄህን ለመመለስ አሁን ጊዜው አይደለም። አባቱ ነህ? አዎ አባቱ ነህ። እሺ ባክህን አሁን ወደ ውጭ ሆነልህ። አባዬ ና ና በቃ ውጭ እንጠብቀው። የኔ ልጅ ምህመት እንውጣ። አባ ምህመት እንውጣ። እየሰማው ነው ሸፊቅ? ኮማንደር ኮክስ ከእጃችን አምልጧል። እንደዛ ከሆነ አንተ ታዲያ እዚህ ምን ትሰራለህ? እና እዚህ ምን ትሰራለህ? የአስር ወር ልፋታችን ይህን እቅድ ለማሳካት በቂ አልነበረም? የሁሉ እቅዳችን ከንቱ ቀረ ማለት ነው? እኔ አንተን የመረጥኩት ስለምተማመንብህ ነበር። ይህንን ስራ ለአንተ መስጠቴ በጣም ተሳስቻለሁ። ውጣልኝ ባክ ኮማንደር። ምን አይነት ዜና ልትነግረኝ ነው ደግሞ አሁን? ኮማንደር በአንድ ጀብደኛ ወጣት ምክንያት
ቪክቶሪያን ለመያዝ ችለናል። ነገር ግን ልጁ ቆስሏል። ቪክቶሪያ በእጃችን ገብታለች። ጥሩ። እሺ ይሄ ወጣትስ ማን ነው? ዛሬ በክፍለ ጦሩ ፈተና ወቅት ለወንድሙ ሲያግዝና ሲመራ የነበረው ልጅ ነው። የሁስሪፍ ልጅ? አዎ ኮማንደር። እንዴት ነው አሁን? ጥሩ ሁኔታ ውስጥ አይደለም ኮማንደር። እግሩ በጣም ተጎድቷል። እሺ፣ ባስቸኳይ ይህንን ጀብደኛ ወጣት ላይ እፈልጋለሁ። ሌላ የሚፈጠር ነገር ካለ ባስቸኳይ ያሳውቀኝ። እንደ ትእዛዝ ኮማንደር። ይህች ቪክቶሪያ የተሰኘች ሴት እንድትናገር ማድረግ ያለብህን ሁሉ አድርግ። ኮክስ የት እንዳለ በእርግጠኝነት ታውቃለህ። እንደ ትእዛዝ ኮማንደር። የዚያን እባብ ኮክስ ጎጆ ልናገኘውና ያንን መርዛማ ጭንቅላቱ ልንቀጠቀጠው ይገባል። እንደ ትእዛዝ ኮማንደር። በእናትና አባትህ እጅ ላይ እየተንቀሳቀስክ ስታለቅስ አገኘሁክ። የግሪክ አምባገነኖች መንደሩን አጥፍተውት ሁሉም ነገር ተቃጥሎና ወድሞ መሄሜት ብቻ ነበር የተረፈው። ለቀናት የተራበና የተጠማ ሕፃን ከእናትና አባቱ ሬሳ አጠገብ ሆኖ እንባውን እየዘራ ነበር። አትፍራ አትፍራ የኔ ልጅ፣ ና ወደዚህ። እኛን አትፍራን፣ አንጎዳክም። አትፍራ፣ ና የኔ ልጅ። እስኪ ጠጣ ጎበዝ፣ ትንሽ ጨምር ጎበዝ። እስኪ እየኝ ጎበዝ፣ ጎበዝ የኔ ልጅ። በልና እንሂድ። የኔ ውድ፣ ያ አላህ በአዲስ ሕይወት ባርከህ እንደገና በእግሮቹ እንዲቆም እርዳው። ባባ ሜህሜት፣ ሜህሜት እንዴት ነው? ደህና ነው አይደል? ፍንጣሪውና ጥይቱ የቀኝ እግሩን አጥንት ተርትረውታል። አስፈላጊውን ክትትል ማድረግ አለብን። ወደ ዋናው ነጥብ ግባ እባክህ። በቀጥታ ንገረኝ። የእግሩ ጡንቻዎች ተጎድተዋል። ለመዳን ረዥም ጊዜ ወስዶበታል። ከተሻለውም በኋላ እግሩ እንደ ቀድሞ ሊጠቀምባቸው አይችልም። ከዚህ በኋላ ያራመድም ማለት ነው? ሰይድ፣ በጥሩ ጠርጥር እንጂ። ተስፋ መቁረጥ የለብንም። ነገር ግን ጠባሳው እዚያ የሚቆይ ከሆነ እግሩን ልንቆርጦ እንችላለን።
محمد محمد يني ليج سليمان تشنو باغرا تفاتالو يانن غزاتن اندمو تنچات كنه مسرتو غلبطوالو